سلام تنها سلين كبراتنا كبران يه توبيا بتسويش عندما سنتا تقال عندما كرمات تقال يه توبيا كأرتيس تبي قربة متبابر زود سيربزي ساعتي من نقرب الله تشوف بده بينيا يكنت بمرها قبرات شنو بيجال الله تشوف بس يكبر يا سلام تاتشين هندي زك قبلن نقرب الله تقالن ود بتسويش تاتشين وده زاريو مثلا تاتشين سنال بده حساسور كان برن بغراند إليانا هوتيل كتكهيدو مثلا تاتشين لاي أيه قابزنا تشوفهم كويالن كنيا قربات تون زند قبجات شنو ملكام كويتا مجمرة انديتا مشاكو انديتا مشاكو كذبه فيت بيو اللي مسلين يالي النقر سوستين يامتونن يا حقك ما لاچو اوتو منامن يميل نغر تفطرنا ذا لاي بزو نغر تدرغنا عند يكفتهنيا 15 جواتا تشلالو يميل لج نو يعني ينبرو اسو لج نغرن بتا كذا بفيت يالو ننتو اون ايتقم نا بتام طرو نو قلدو نا غتمم نغرن هي كشا يالن منالبات دي سلاله انت حرام غتم يميبالال ياو نا زمادو زافي وزوزل نغاشي ناتشو هارغي مزالو لبسين منامن اطبيو واسطيو نبره وداي نو مسلين ترامدو علفچ اندزي اندزي عينت يمي مسل عند تناغر يتناغرو مندنو ميلو يتلاطي لومي ملسو ايلاطم ايچ ادلچ مو يالمي تو چاني يميل غتو نغر እኛ ለራሳችን ያን ጊዜ ብዙ ጓደኞቻችንን ገብረን እንደምንም አምልጠን ዛ የገባንን ከድገት በብረት በኋላ አብዮቱን ዳር ለማድረስ ብሎም ገፍቶ ለመጣል እንደዚህ ብቻ እና ቀልድ አይገባንም ያን ጊዜ ካሁን ከዛሬ ለሊት ማን ነው የሚወሰደው ከማላችን ነው ምንለው እንጂ አንቀልድም ዛሬ ቀልድ ሰማው በእውነት የህግ ባለሙያው ብዙ ነው የተጫወተው እና ያ 12ኛ ክፍል የቅኔ እንትኔን አስተዋወሰኝ ከእንግዲህ ነገሬን ከከንፈር ያለቅም የሰው ዶሮ አለና ካፍ ካፍ የሚልቅም የሚል ጌዲዮን ወልደ ዮሐንስ ጥሩ ነው ያላቸው ብዙ ነገሮች አሉ። አሁን እሱም እንደገና ያስተዋወሰኝ ጌዲዮንን ዛሬና እዚህ ቦታ ነው ያየሁት። አንተ ብለው የድሜ ጉዳይ ስለሆነ ምንም ይገርም ነገር አይደለም። የዛሬ 30 አመት ሊሆን ይችላል 25 አመት በፊት እስካሁን ሰዓት ያልተቆጠረም እኔ ስብሰባ ነው ትልቅ ስብሰባ ነው አንድ ክልል ውስጥ እና ይሄ ክልሉ ፕሬዚዳንት ወይ አይ ዶንት ኖ ምንድነው ያኔ ነበረው ፕሬዚዳንት ሊሆን ይችላል ብዙም እና ስለ ጠለፋና ስለ ግርዛት ኃይለኛ ስብከት ምናም መድረኩ ላይ ያው የክልል ኃላፊ ስትሆን ሌላም ኃላፊ ስትሆን ሰው ሁሉ ይቀጨጭባልና ትልቅ በራስ ነው በቃ ስለዚህ የፈለከውን ትናገራለህ እና ይሄን ስብከት ምናምን ሲሰብክ አንድ ጠና ያሉ ሰው ተነሱና ስንቶቻችሁ እንደምታውቁ አላቅም አሁን አሁን ልጆቻችን አኪም ቤት ነው የሚገረዙት አይገረዙ ወንዶች ነው ፈገግን ወልስንት ኮስታራ ነገር አለ መንገዱ በሙሉ እኮ ቴሌቪዥኑ የሚናገረው ባለስልጣን ወይ መምሪያ ኃላፊ ወይ ሚኒስቴር ኮስታራ ነው መንገድ ላይ ትራፊኩ ኮስታራ ነው ምን ማአት ነው ስለዚህ እዚህ ጋር እንኳን ፈገግ ብለን ነው ታዲያ እኚህ ሰው ብድጋሉና የግርዛቱን ነገር ልናገር ወንድ ልጅ ሲገረዝ በተለይ ነፍስ ካወቀ በኋላ እንደ 7 አመት እንዲ ከሆነ የአይን አባት የሚባላል የአይን አባት ያንን የ7 አመት ወይም የ6 አመት ልጅ ጥፍር አርጎ አይኑን ጨፍኖ ከኋላ ይዘዋል እንዳይወራጭም ጭምር እሱ ሰው የአይን አባት ነው የሚባለው ከዛ እኚ ያገር ሽማግሌ ምን አሉ? ለራስዋል ተገረዘም?
የአይን አባት ልሁን አለ። ለምን እንዳሉ ታቃላችሁ? ይሄ ከፍተኛ ባለስልጣን ይሄን ስብሰባ ከመምራቱ በፊት ከሁለት ወር በፊት የገዛ ሰራተኞቹን አስተባብሮ የ17 አመት ልጅ አስጠልፎ ነው ያገባው። ስለ ጠለፋ የሚቆጣው ሰው እዚህ ጋር ያለው ማለት ነው። ስለዚህ ያ ወንድማችን የአይን አባት መስቷል እዚህ ሀገር ነው የሚለው። anyways እና ሰውየው ደግሞ ሌላው ሰውዬ ማአት ሰዎች ዙሪያውን ከቦ ሁሉም ተንበርክከው ራሳቸውን ይዘዋል። እና ሌላ ሰው ይመጣና ደ እንዴት ነው እነኚህን ሁሉ ሰዎች ልትማርክ የቻልከው አለ። ኤማሌ ቆሞ ሰውዬ ዙሪያቸውን እነኛ ሰዎች እንደዛ ቁጭ ያሉት ሰውዬ እኔ ነኛ ለመትረየስ ይዟል ከበብኳቸዋል። እንዴት ይሄን ሁሉ ሰው ልትማርክ ቻልክ ሲለው ከበብኳቸው። በቃ ይሄው ነው። እኔ ዛሬ የመረጥኩትና እናንተ ጋር ይዤ እመጣለሁ ብዬ ያልኩት ሐሳብ ከተማችንን ያመሰ ያለው ወይም ደግሞ ብዙ ችግር እየፈጠረ ያለው የመኪና አደጋ ነበረ። እዚህ ጋር ቁጭ ስል ነው አሁን ጠፋብኝ። ምክንያቱም ከዛ በላይ ብዙ አደጋዎች ነው እዚህ ጋር የሰማሁትና ግን መኪና አደጋ ከመኖሩ በፊት መኪና መኖር አለበት አይደል? አይደለም ወይ? አሁን ታዲያ ቁጭ ብዬ ሳስብ መኪና ሳይኖር ስለ መኪና አደጋ ማውራት አይቻልምና መኪና እኛ ሀገር መቼ ነው የገባው? እንዴት ነው የገባው? ማን ነው ያስገባው የሚለውን ያኔ ቀረጥ ምናምን የለም። ምን ያስቃቸዋል? እንትን ምናምን ከዚህ በላይ ሲሊንደር የሆነ መኪና ተከልክሏል ብሎ በማግስቱ 15 መኪና መንገድ ላይ ብታዩ እኔ አይደለሁም። ኦኬ ታዲያ ለዚህ በቀላሉ ብዙ ነገር የማገኝበት መኪና ማን ነው ያስገባው የሚለውን በቀላሉ ብዙ ነገሮች ያገኘሁበት የጋሽ ጳውሎስ ኞኞ መጽሐፍ አጤ ሚኒሊክ የሚል መጽሐፍ ነበረ። አጤ ሚኒሊክ የሚለው መጽሐፍ አነበብኩት እንደገና ስለ መኪና ደግሞ ቅድም ስለ አድዋ ስለምን ሁሌ አድዋ ምናምን እንዲቁ ኤኒዌይ ስለሳቸው እኔም የአድዋው ሰው ነኝ። አጤ ሚኒሊክን በጣም መወዳቸው ሰው ናቸው። በጣም አንደኛ ለማወቅ ያላቸው ጉጉት በጣም ኃይለኛ ነበረ በእውነት። እንዴ ታዲያ ጋሽ ጳውሎስ አራተኛ ክፍል ተምሮ ዛሬ 14ኛም 24ኛም ክፍል ተምረን ማንሰራውን ስራ ሰርቶ ነው ያለፈው አይደል? በተለይ ያነበባችሁት ሰዎች እውነት ያው 14ኛም ብዙ ሰው ጨርሷል፣ 16ኛም ብዙ ሰው ጨርሷል፣ 24ኛም ብዙ ሰው ጨርሷል። በእውነት እንደ ጳውሎስ የሰራ ሰው የለም። አመሰግናለሁ። ጋሽ ጳውሎስ የሰራቸው ብዙ ናቸው። በስድስት ገጽ የተሰናዱ አስደናቂ ነገሮች የሚላል እነሱም ብታነቡ ምን ያህል ሰውየው እንደለፋ ልታውቁ ትችላላችሁ። አጤ ቴዎድሮስ አጤ ሚኒሊክ እንደዚህ ብለዋል። ግን የመጀመሪያው መኪና ወደ ሀገር የገባቸው አለ ጋሽ ጳውሎስ ታህሳስ 20 ቀን 1900 በቃ ታህሳስ 20 1900 ይሄ እንዴት ሊሆን ቻለ ስል ለካ አጤ ሚኒሊክን የሚያደንቅ አንድ ሰው ነበረ በእንግሊዝ ሀገር በታላቋ ብሪታንያ እና እዛ ያለው ሰውዬ ይሄ ንጉስ እኔ በጣም ወደዋለሁ አለ ለራሱ ነው። እና የመኪና ፍቅሩን ሰምቷል። ይሄ ስለ መኪና እሳቸው ሰምቷል። ግን እንዴት አድርጉ እዚህ ሀገር እንደሚመጣ አልሆነላቸውም። በዛ ቢሉ ፈረንሳዩንም ቢሉት ፖርቹጋሉንም ቢሉት ምን የሚመጣ የለም። ይሄ ሰውዬ እኔ ነኝ የማደርገው አለ ለራሱ ማለት ነው። እሳቸው አልሰሙም። ለራሱ እኔ ነው የማደርገው አለ። ይችንማ እኔ ነኝ የማደርጋት አለ። ሀሳቡን በወቅቱ ዌልስሌይ ቶል ኤንድ ሞተር ማኒፋክቸሪንግ ካምፓኒ ለሚባል ድርጅት ይኸውልህ
አቢሲኒያ የሚባል ሀገር ውስጥ አንድ ንጉስ አለ። ይሄን ንጉስ መኪና ይፈልጋል። እኔ ደግሞ መኪናውን ይዤለት መሄድ ፈልጋለሁ ብሎ ያማክሯል። ማንበብ ትችላላችሁ እዛ እንትን መጽሐፉን ተናግሬያለሁ። ገጹ ደግሞ 271 ካላመናችሁኝ እኮ ይሄ እና ይሄ እንግሊዝ ይሄን ሲሉ ባለ እንትኑ አቢሲኒያ ደግሞ ምንድናት ይሏል። የት ነው ያለችው? ምን ጋር ነች ያለችው ይሏል። አብራራለት። ከጣሊያን ጋር ተጣልቶ ጣሊያንን ድረሱን ያጠፋች ሀገር ናት። የዛ ሀገር መሪ ነው፣ የጦር አዝማች ነው። ለሱ አደርጋለሁ አለ። ፋይን ተስማሙ። መኪና ሰጣለሁ አለ። ችግር የለም ባለ ፋብሪካው በነጻ መኪና ሰጣለሁ አለ። በኋላ ቤንትሌይ መኪና ካገኘው አለ። መኪናን ሰጠኝ። እሺ ከዛስ በምንድን ነው የሚሄደው? ቆራጥና ጭስ መውጫ አጣም። መኪናውን ካገኘው አለ ይሄን ሁሉ ሀገር እኔ ብቻዬን መሄድ ስለማልችል ደና ሹፌር መፈለግ አለብኝ አለ። እና ያኔ በ1900 እነሱ ሀገር 2007 ገደማ ነው ደና ሹፌርና ጥሩ መኪና ያለው አንድ የሚያቀው ሰው ነበርና ሄዶ አማከረው። አንደኛ የምፈልገው ሹፌር አለ ጎበዝ መሆን አለበት፣ ሁለተኛ ታማኝ መሆን አለበት፣ ሶስተኛ የማይሰለች መሆን መቻል አለበት። ምንሄደውና ምናደርገው ጉዞ ቀላል አይደለም፣ በጣም ረጅም ሀገር ረጅም ጉዞ ነው የምንሄደው፣ ብዙ ሀገር ነው የምንሄደው ይለዋል። ችግር የለም አንተ መኪና አገኘው እኔ ያለው ካንተ ጋር ነኝ ያለው። ተስማሙ። አሁን እኔ ከነሱ ጋር የነበርኩ አይመስልም በእናታችሁ። አሁን ቢሰው የስንቁ ዝርዝር የያዙት ስንቅ ዝርዝር ገጽ 272 ላይ አለላችሁ። እሱን ዝርዝሩን ተደሰቱበት መጽሐፉን ካገኛችሁ። 27 ቀን በባህር ተጉዘው መኪናቸውን ይዘው ጅቡቲ ደረሱ። ጅቡቲ ልክ እንደኛ መኪና አይታጣቅም ያኔ ማለት ነው። ተደመመች እና የሀገሩ ገዢ ያኔ የነበረው ሰውዬ ሙሴ ፓስካል ይባላል የራት ግብዣ አደረገላቸው። መኪናቸውን አንድ ቦታ አስቀምጡ ይጠበቅ ሊበር ይችላል። በቃ አሰሳሱ አንዳንድ ጊዜ ወደ መንፈስነት ሁሉ ይሄዳል የማታውቁት ነገር ሲኖር እና ይጠበቃልና ሱራት ጋበዛቸው። ከዛ እነሱ 10 ቀን ሙሉ እዛ ተቀመጡ። ጄት ጅቡቲ ለምን 10ን ቀን ሙሉ የጅቡቲ ህዝብ ያችን መኪና እየተሽከረከረ ያያል። እነሱ ግን ከጅቡቲ ተነስተው አዲስ አበባ ምን ያ በየትኛው መንገድ ቢሄዱ እንደሚያዛልቃቸው ሲያጠኑና ሲያስጠኑ ነው የቆዩት። 10ኛው ቀን ላይ መኪናቸውን ይዘው አንድ ወደብ እዛ አሁን ለጊዜው ጠፋችኝ ይዛችሁ ወደብ ዋጋ ይሄዳሉ። ወደቡ አስተዳዳሪ ሶማሌ ነው። አይ በዚህ በኩል እንሄዳለን ብላችሁ አታስቡ፣ ወደ ጅቡቲ ተመለሱና መኪናችሁን በባቡር ጭናችሁ እናንተ ከፈለጋችሁ በግመልም ይሁን በምን መሄድ ትችላላችሁ። አይ እኛ እናረግም፣ እኛ መኪናችንን ይዘን መሄድ ነው ሀሳባችን አሉ። ተንቀሳቀሱ። ኤኒዌይስ የታርጋ ቁጥሯ መኪናዋ D3130 ናት። በሰዓት የመጨረሻ ፍጥነቷ 65 ኪሎ ሜትር ነው። የመጨረሻ ፍጥነቷ በረረች ሲባል ማለት ነው። መያዝ የምትችለው 5 ሰው ነው። 18 የፈረስ ጉልበት አላት ይላል። በቃ ይህን ያህል ይበቃናል። ከዛ ቅድም እንዳልኳችሁ ሹፌሩን ሲመርጥ ደስተኛ፣ የማይደክም የማይሰለች፣ ቆራጥ፣ የራሱ መኪና ብዙ ጊዜ የነዳ መኪና ቢበላሽ ጠግኖ ሊንቀሳቀስ የሚችል መሆኑን አጣርቷል። እነዚህ ቆራጦች ከሀገራቸው በወጡ በሰባተኛ ወር ታህሳስ 20 ቀን 1900 አዲስ አበባ አካባቢ ደረሱ ይላል። አዲስ አበባ አካባቢ ሲደርሱ ያው እኛ እንግዳ ተቀባዮች አይደለም ያኔ ነን፣ አሁን እንኳን ነበር ያኔ። 2000 ፈረሰኞች መኪናውን ለመቀበል ሄዷል መኪናው ጋር። አሁን የፈረሶቹም ባለቤቶች መኪና አይተው ስለማያውቁ ፈረሶቹ መደንበርና ብዙ ችግር ፈጠሩ። በኋላ ግን ያው ፈረሰኛ ከሆንክ ፈረስህን አመሉን ታውቃለህ፣ እያባበልክ አንተም ፈረስህን መኪናውን ለመዱት። ቁጥሩ ያልታወቀ መድፍ ተተኮሰ።
አጤ ሚኒሊክ በሉ አሉ። አጤ ሚኒሊክ መጥቷል ነኝ ሰዎች አዎ እዛ በቅርብ የከፈትነው ሆቴል ውስጥ ሰዱና ምሳቸውን እንዲበሉ አድርጉ ዘም እንዲቀመጡ ይሆናል። እቴጌ ጣይት ሆቴል በቅርብ ነበር ያን የተከፈተው እዛ እንዲበሉ ተደረገ እንዲኖሩም ተደረገ እና አጤ በሉ ተምሳው በኋላ ጓክቷል ሳቸው እዛ ያው ንጉስ አይደሉም ያው ፕሬዚዳንትም ጠቅላይ ሚኒስትርም እኮ ቀብረር ይላል እንትንሽና ወደ መኪናዋ ጋር ሄዱ እ ብዛው ቤተ መንግስታቸው ነው ያሉትና በሉ እኔም እቴጌም ሲመጣች የተባለችው መኪና ለማየት ጓጉተናልና መሳቹን እንደጨረሳችሁ መኪናዋን ይዛችኋት ነው አሉ። እና መልክተኛ ላኩ። እንግሊዝ ያው እንግሊዝ ነው ሁላችሁም እንደምታውቁት ብልህነት አለ። አይ ጃንሆይ መኪናዋን ይዞ መምጣት ቀላል ነገር ነው። ነገር ግን ብዙ መንገድ ስለመጣንባት አፈርና ግሪስ ስላላት ስለቆሸሸችም ጭምር እርሶ ፊት የቆሸሸ መኪና ይዘን መምጣት ስለማንችል እንድና ጥዋትና እንድንወለውላት ይፈቀደልንና ነገ እንድንመጣ ይሁን አለ። ትልቅ ክብር አይደለም? በቃ ነገ ተባለ። በማግስቱ መጡ። በማግስቱ 5 ሰዓት ቤተ መንግስት አጤም መኪናዋ ጋር ተጠግተው ቤንትሌይ ስለ መኪናዋ ዝርዝር ያስረዳ ጀመር። ሌሎቹ መኳንንቶቹ በሙሉ በርቀት ነው ያሉት። ምክንያቱም እቺ መኪና የመጣችው አንደኛ ንጉሳችንን ለመግደል ነው አሉ። ሁለተኛ አመለኛ በቅሎ እንኳን ሰው ያፈረጠ ይጥላል። ያመኑት ፈረስ በደንደስ እንደሚባል ማለት እንኳን መኪናን የሚያግል ማቁት ነገርና ርቀው ነው አጤ ሚኒሊክ መኪናዋ ጋር ቆሞ ይሄን መኪናውን ይዞ የመጣውን ሰው እስቲ እቺ መኪና ምንድነው የምታረገው እንዴት ነው የምትሄደው የት አለ ሉጋማ በምንድነው ብትበር እንዴት ነው የምታቆማት ይያሉ ይጠይቁ ነበር ይላል። ከዛ በዚያ ላቆም እስቲ አሉ እነት እቺ መኪና ከኛ በቅሎች ትቀድማለች ወይ ሲል በርግጥ አለ እንግሊዙ እንደ የርሱም በቅሎ በጥፍ ነው በኋላ በል እንግዲህ አሉት። በል እንግዲህ ቦታውን ነገሩትና እንዲህ አይነት ቦታ ገበያ አለ ገበያው ዳር ያትክልት መሸጫ ቦታ አለ ከዛ ሄድና አትክልት ግዛልኝና አሉት። ሲሄድ ብቻውን አላኩት ሁለት መኳንንት በግድ መኪናው ላይ እንዲፈናጠጡ ተደረገ። ምክንያቱም እንግሊዝ አስቸጋሪ ስለሆነ የሆነ ቦታ ዞር ብሎ ቢመጣስ ብለው ነው። በኋላ ልክ እንደተቀመጠ ቤንትሌይ አብሮት ያለውን ሹፌር ስማ ይሄ ሰው ያለቀቀ ነው ስለዚህ በምትችለው ፍጥነት እንዳልኝ ይሄን መኪናና ከበቅሎ የተሻለ ሰዓት ማስመዝገብ መቻል አለብናል። ምክንያቱም ጃንሆይ ምን ብለዋል ዛት ክልት ጋር ደርሶ ለመምጣት የሚፈጀው 30 ደቂቃ ነው ግማሽ ሰዓት ነው የሚፈጅብኝ ብለዋል። ስለዚህ ከዛ ባንስ መግባት አለባቸው ማለት ነው። ኤኒዌይስ ገቡ ሄደው ደርሰው መጡ አመኑ። አረ በጣም ያዝናና ነገር ነው ጎበዝ ደስ ብሎኝ ስላነበብኩት ነው። ሁለት መኳንንት አብረዋቸው ሲመለሱ መኳንንቱ በቅፍ ነው የወረዱት ኦሬዲ ፈርተዋል። እዛ ደርሰው ሲበር ምናምን በቃ ካውን ካውን ነፍስና ሞተናል ብለው ነው የደረሱትና ለሁለት አወረዷቸው ይላል። እና አጤ ሚኒሊክ ቆመው መኳንንቶቻቸውን እያዩ ተገረሙ ይላል። ከዛ ምንድነው ያደረጉት ሚኒስትሮቹ እየተደገፉ ከመኪና ሲወርዱ አዩ። ተዚያም ምን ነው ምን አስፈራችሁ እኔ አሁን እያስኬድኳት ላሳያችሁ ፍቃደኛ ነኝ ኢሚዲየትሊ መኪናውን መንዳት ነው ሳቸው ያሰቡት መሳፈር አይደለም መኪናውን ነርተው ለመኳንንቶቻቸው ፕሩቭ ለማድረግ ነው። ይሄ ሜንታሊቲ ከሃይ ኳሊቲ ሊደርሺፕ የሚመጣ ነው ሰርተ ማሳየት። ቤንትሌም ለሆለር ሆለር የሚባለው በኢትዮጵያ የእንግሊዝ ጉዳይ አስፈጻሚ ነበርና ሚኒስትሮቹ እንዴት እንደፈሩ መግለጥ አስቸጋሪ ነው እርሶ ግን እንደማይፈሩ አውቃለሁ እና ያሉትን እናደርጋለን ነገር ግን ዛሬ ረፍት እንሁንና ነገ እናርጋለን። ፋይን ታህሳስ 22 ቀን 1900 አጤ ሚኒሊክ መኪናዋ ላይ ወጥተው ከነጁ ከዌልስ ጎን ተቀምጠው ቤንትሌይና ሆለር ተኋላ ተቀምጠው እንደ ተደረገ በቃ ቁጭ አሉ ብቻቸውን ከሹፌሩ ጎን ማለት ነው። ልብ አድርጉ ይሄን ሐሳባቸውን መኳንንቱ በሙሉ ተቃውመዋል።
አረጃኑ እዚ መኪና ላይ እንዳይወጡ በኋላ አንድ ነገር ቢፈጠር መሪ የለንም ሌላም ጨምሩበት ያው የጥበብ ሰው እንደልብ አይደል ይሄ ሁሉ ሲሆን ይላል the funny part ይሄ ሁሉ ሲሆን አት እንትና ጥጌታይቱ በመስኮት ሆኖ ጉዳውን ይከታተሉ ነበር አረጥሩልኝ አብረን እንሂድ ብለው ቢሉ እንቢ አሉ ጥጌ ፈርተው እንቢ አሉ ቀሩ እሳቸው ሆቴሉ ጋር ደርሰው ከሆቴሉ ጋር እንግዶቻቸውን ጋብዘው ሁለት ሰዓት ያህል አብረው ጨዋታ አደረጉና ተመለሱ በመንገድ ላይ ሄደው ሲመለሱ የፈጀባቸው ያው 10 ኪሎ ሜትር ገደማ ነው የሄዱት ተመለሰው ቤተ መንግስት ሲደርሱ ስማሉት ነገ እቺን መኪና ይዘናት ብንሄድስ ሌላ ቦታ ምን ችግር አለ በስንት ሰዓት ልምጣ ይላሉ በስንት ሰዓት ትመጣለች ሲል 4 ሰዓት ደስ ጃንዌርሶን ደስ እንዳሉት ሲል 4 ሰዓት አልብሳቸው ሁለቱ እንግሊዞች ስማ ይለዋል ያኛው እዚህ ሀገር 4 ሰዓት ማለት እዛ የእንግሊዝ 10 ሰዓት እንዳይመስል 4 ሰዓት ጠዋት ነው እሱ እሺ ብሎ ምንድነው እሽታውን ለማቅረብ ሲል ይሄ የጊዜ ልዩነት መኖሩ እንዲያቃደረገው ነው የሚለው እኚህ ሰው ቀበጡ ተባለ ያገር ምክር አልሰማሉ አብረን እንሂድ ቢሏቸው ቢያሉ ስለዚህ ችግር አለ እግረኛውም ፈረሰኛውም አጀብ ተከተለ ይላል አሁን እሳቸው ተሳፍረው ሲሄዱ ያው ድንቅ አይደለም ሁሉ ነገር በእግርም በፈረስም እንደዚህ አብረው ያጀቧቸው ሲሄዱ ሞቀርገዋሉት እዚህ ሹፌሩ ንዳው በደም እና መጀመሪያ እግረኛው ቀጥሎ ፈረሰኛው እየቀረ ሄደ ይላል you can visualize አይደል ስፒዱ ሲጨምር እግረኛውም ፈረሰኛውም ወደ ኋላ ይቀራልና በጣም ሳቁ የሳቁበት ምክንያት ከአይን ራቁ ሰዎቹ ማለት ነው ስለዚህ ይሄ መኪና ያስፈልጋቸው ነበር anyway ሳልጨርስ በእውነት በመንገድ ላይ ሲመለሱ ሄደው ሲመለሱ ግን ምን ሆነ ያ ሁሉ የቀረው ሰው ንጉሱ መመለስ አለመመለሳቸውን ቼክ ማድረግ ነበረበት የተመከሩ ምክርም ቢብለው እዚህ ላይ ሰፍሮ አሁን ሄደው ከ10 ኪሎ ሜትር በኋላ ይምጡ አይምጡ ማን ያውቃል ስለዚህ መጠበቅ ነበረባቸው ሲመለሱ እሳቸው እጃቸውን እንዲያረጉ መተናል አሉ ቤንትሌይ እንዳልኳችሁ ቅድም ሽታውን ገለጸ በማግስቱ 4 ሰዓት ከሰዓት በኋላ እቴጌሄት ሆቴል ሄደው ይላል አሁን አሪፉ ፓርቲ ነው እዛ ሄደው ምሳ በሏቸው ምሳ የበሉ 2 ሰዓት ሙሉ ተጫወቱ እነኚህ እንግሊዞች ሌሎችም ነበሩና ሄ አይ ቲንክ ሰርከስ ትሬት ነገር ነው መሰለኝና እንደ ድግምትም እንደምንም የሚያደርግ ስራ ያሳየዋቸው የቅልጥፍናቸው እስቲ ድገመው ሲያውን ያረከው ድገመው ይያሉ አስደደማቸው መጨረሻ ላይ በጣም ደስተኛ በመሆናቸው ምክንያት ይላል ለእንግዶቹ ሁለት ለማዳ አንበሶች ሸለሟቸው ነው አንበሳ ቡችላ ውሻ ምናምን አይደል አንበሳ ነው you can read the book መጀመሪያ ሁለት አንበሳ ማልመድ ዝም ብለህ አስብ አንበሳን ማልመድ አስብ ከዛ በኋላ ያዙ በቃ አንዳንዱ ከዛስ ሜሴጁ ብዙ ነው እኔም አንበሳ ነኝ አገሬም አንበሳ ነው አንበሶች ስላሉን አንበሳን ሰጣለን በመጨረሻም በማግስቱ ዌልስ አማርኛ ስለማይችል ቤንትሌ መኪናውን እየነዳ ቤተ መንግስት ይዟት ሄደ ቤተ መንግስት ይዞ ከሄዱ በኋላ ትናንትና ጓደኛ ሲነዳ ዛሬ ደግሞ ራስ ስትነዳ አየሁኝ እቺ መኪና ብዙም የጉልበት ስራ አትፈልግም እና ለሽማግሌ የምትሆናት አሉት ይላል ኦኬ ለሽማግሌ የምትሆናት ማለት ምንድነው እቺን ያንተን ጃኬት ልብ ይወደዳት አንተ ሌላ ግዛ እኔ ልውሰዳት እንደማለት ነው እና ሰዎቹ እንግሊዞቹ ያሰቡት እዚህ መኪና ሳይተው እዚህ ከርመው ግዚያቸው ሲያበቃ መኪና ይዘው መሄድ ነው መኪናቸውን ይዘው ሊመለሱ ነው ያሰቡት
بوالا منالو اني ملي اتين ماكينا نيس بنداتالو استمرني نالندات شجر يلم جانو يكفلغوال اسلمدواچو مارش انديت اندميقير زيت انديت اندمي اندميقير غوما انديت اندمي كلن نغر اسلمدواچو استمارواچو كزاس بقى ندوات ماكينوان يفتناچو كن ሁለት ወር ነው يفجو ليفتنو ينبربت كن كولتر بوالا ماكينوان سينادوات مصافون يصافو سويه يلال باولوس what a perfect driver مصافون يصافو سو نو ميلو what a perfect driver يلال እንግዲህ እንደምታየው አሉ መጨረሻ ላይ የኛ ሀገር ሰው የኔ ልጆች የኔ ሰው እኔ አዳዲስ ነገር ማየት ፈልጋለሁ እነሱም ይፈልጋሉ ነገር ግን እንደምታየው አዲስ ነገር መልመድ አስቸጋሪ ነው እኔ ብቻዬን ደግሞ ይሄን ያይሳቸው ስራ ከባድ አይደለም መኪናም እየነዳው ስራም እየሰራው አይሆንምና ተኔ ሰዎች ሰው አልተገኝም ይሄው እንደምታየው ፈርተዋል አንድ ህንድ አለ እዚህ ሀገር ያንን ህንድ አስለምድልኝና እሱ ሹፌሬ ይሆናል አሉት ምን ችግር አለ ያንን ህንድ ኤልጃጅ ነው እናምን የሚል ስም አለው ዛሬ ማስተዋወቅ አቅቶይ ነው እሱን አስለምድላቸው ከዛ ደግሞ አንድ ሌላ ጣሊያን ነበር የቤተ መንግስቱ ቦምባ እናም እንደዚህ የሚጠጋግን እቺ መኪና ብትበላሽ የሚጠግን ሰው የሚያስፈልገኛልና እባክህን መካኒክ የሚሆን ሰው አንድ ጣሊያን አለና እሱን ማሰልጠንልኛል ይሄ ሁሉ ሆነ ከዛ በኋላ ይኸውልህ እንግዲህ ነፍሴ አሁን ቋንቋ ማለት ነው መኪና ይዞ መሄድ የለም ሹፌር አለ መካኒክ አለ መኪናው ስንት እንደሚያወጣ ነገሩኝ አሏቸው መኪናው ስንት እንደሚያወጣ ነግረዋቸው ያንን መኪና ገዙ ሁለተኛ እናንተ ብትፈልጉ በሱዳን ብትፈልጉ በጅቡቲ በፈለጋችሁት መንገድ እዛ ድረስ በበቅሎ በባቡር በፈለጋችሁት መንገድ እናደርሳችኋለን ብለው መኪናው እዚሁ ቀረላችኋለሁ አመሰግናለሁ